ናሁ ቲቪ በዩቲዩብ ቻናል ፕሮግራማችንን ይወዷቸዋልና ላይክ ለማድረግ ጥብቅ ቤተሰባችን ለመሆን ሰብስክራይብ ምትሏን በተለመጫን ጊዜው አሁን ነው። ምንጣሮ እንቅፋት ነበር ወደ አፈዛጸማንቹ ከፍ እንዳይል። ምንጣሮ እንግዲህ አስቀድሞ መጀመር ነበርበት በሌላ ሙያተኛው ነው መሰራት የነበረበት። ግን ሌሎች ኩባንያዎች አንደኛ የሚያዋጣቸው ሆነው አላገኙትም። ለአንድ ሄክታር የጠየቁት ገንዘብ ደግሞ በጣም ከፍተኛ ነበር። ስለዚህ ሜቴክ እንዲጠርገው ተወሰነ። ሜቴክ እንዲጠርገው የተወሰነበት ጊዜ ዘግይቶ ሊሆን ይችላል። ከተወሰነ በኋላ ሜቴክ እንዳመራር ባንቀበለው ያለ ጨረታ በመንግስት ውሳኔ ነው ተሰጠ። ከገበያ ዋጋ በጣም አነስተኛ በሆነ መጠን ነው። ሳይ ቁጥሩ ተሳስቼ ሊሆን ይችላል፣ ግን በሰነድ ልታረጋግጡ ትችላላችሁ። ለሄክታር 75000 አካባቢ ተጠይቆ የነበረው ሜቴክ 20-25000 አካባቢ እንዲሰራው ሜቴክም ተስማምቶ ማለት ነው። ቅናሽ፣ በጣም ከፍተኛ ቅናሽ አድርጎ ኮንትራክተሮች አስገብቶ ሰርቶታል። ይሄ ቀደም ብሎ መጀመር ነበረበት ሊባል ይችላል፣ ግን ይሄ ሳይጠረግ ደግሞ ወደ ኢምፓውንዲንግ ወደ ውሃ ማቆር መሄድ አይቻልም። ይሄ ከተጠረገ በኋላስ ግድቡ ውሃ የሚይዝ መሆን አለበት። አሁን ድረስ የመካከለኛው ሴክሽን አልተዘጋም፣ ከፍ አላለም። ንዝጋ ቢባልም ዳይቨርሽን ካልቨርቶቹ ንዝጋ ቢባልም በሴንትራል ሴክሽን በመካከለኛው ጎድጓዳ ቦታ ይፈሳል እና ከኮንትራክተር አንጻር ሲታይ 25%ም አይደለም። የተመረቱ ጀነሬተሮች ብቻ ብንቆጥር ከ50% በላይ ነው የተመረቱት። የተተከለው ኤሌክትሮሜካኒካል እና ሃይድሮሊክ ስቲል ስትራክቸር 100% ተሰርቷል ሊባል የሚባል ክፋይ አለው። ከጀነሬተሮቹ ጋር ጎን ለጎን የሚተከል ክፋይ አለው። ይሄ ፐርሰንት በጣም ዝቅተኛ ነው ማለት የሚባለው ፐርሰንት ማለት ነው። ከሁለተኛው ነጥብ አንጻር ሜቴክ እዚህ ላይ ምን ሚና ነበረው? በእውነቱ እንነጋገር ቢባል ሌላ ኩባንያ ብናስገባ እንደ አገር ሜቴክ የሰራው ሊሰራ ይችላል ወይ? በጂኦፖለቲክስ እየታመሰ በጉርሻም ጭምር ስራ የማያደናቅፍበት ምክንያት አይኖርም። እንደዛም ነው አሁን ያለው። ከዛ በላይ ግን እዛ ያለው እንደዛም ነው አሁን ያለው ሲባል አሁንም እንደዛ ነው ስራው እየተደናቀፈ ያለው። ትልቅ እጅ አስገቢነት አለው የውጭ የጂኦፖለቲካ። በጣም የሚታወቅ እኮ ነው። ሀገራችን የማተረማመስ ስራ ሲጀመር ግብጾች እኮ በግልጽ ተናግረዋል። ከማተረማመስ በኋላ ይሁን በፊትም ግን ቢሆንም የግብጽ መንግስት ምን አቋም እንዳለው ይታወቃል። በእኛ ላይ ብቻ ሳይሆን በሱዳን መንግስት ላይ የሚያሳርፉት የነበረ ጫና በግልጽ የሚታወቅ ነው እና ምንም የሚነካካው አይደለም የሚባል አይደለም። ሳሊኒ ራሱ በራሱ መንግስት ይሁን በተዘዋዋሪ መንገድ ከዚህ ስራ እንዲወጣ ሲደረግ የነበረው ነገር የሚታወቅ ነው፣ በሚዲያም ሲገለጽ የነበረ ነው። ይሄ ሜቴክ በመኖሩ ምክንያት ንቅንቅ የማይል ለፋይናንሻል ለገንዘባዊ ጥቅም ሲባል የፕሮጀክት የሀገር የህዝብ ውሳኔና ጥቅም አሳልፎ መስጠት የሚባል ነገር እንዳይኖር ያደረገ ነው። ከዛ ላይ ደግሞ የሜቴክ ማህበረሰብ ተጨምሮ በዚህ ፕሮጀክት ዙሪያ የተሳተፈ አገር በቀል ኩባንያ የቴክኖሎጂ አቅም ገንብቷል። በርካታ ናቸው እዚህ የሚሰሩ እና የት እንዳሉ የማይታወቁ የነበሩ ትንንሽ ኩባንያዎች የሃይድሮሊክ ስቲል ስትራክቸር ዲዛይን ላይ፣ አናሊሲስ ላይ፣ ማምረት ላይ፣ ተከላ ላይ እንዲሳተፉ ተደርጓል። ልማት ማለት እሱ ነው። ልማት ማለት ኢንፍራስትራክቸር ከመገንባት በላይ ነው። ራስህ ግንባታውን ማከናወን ማለት ነው። ስለዚህ የሜቴክ ተልእኮ ከዚህ አኳያ የውድቀት ጥያቄ ሳይሆን የሚያስነሳው ምን ነው ይሄ ቀደም ብለን ባደረግነው የሚያስብል ነው። ሶስተኛ እንግዲህ
በእንደዚህ ትልቅ ፕሮጀክት ሁሉም ተዋናዮች በበጎ ስነ ምግባር ጭምር ይሰራሉ ተብሎ ቢታሰብ የተቀናይቶ መስራት ጥያቄ ትልቅ ጥያቄ ነው። ፕሮጀክት አመራር ዋናው ቆም ነገሩ ችግር መፍታት መፍትሄ ማፍለቅ ነው። ችግር ለመፍታት ደግሞ ችግርን መለየት እንቅፋትን ለይቶ ማየት እስከነ ምንጩም አውጠርጥሮ ማውጣት ይጠይቃል። ይሄ ውይይት ክርክር ፊት ለፊት መነጋገር ይጠይቃል። በዚህ ፕሮጀክት ሳሊኒ ኢአርም ይባላል ሲፈታ ኢምፕሎየር ሪፕረዘንታቲቭ ወይም የፕሮጀክቱ ባለቤት ተወካይ የፕሮጀክቱ መሪ በኢንጂነር ስመኛው ሲመራ የነበረ ፕሮጀክት ኦፊስ ሜቴክ የሜቴክ ሳብ ኮንትራክተሮች የሳሊኒ ሳብ ኮንትራክተሮች ተዋህደው አንድ ስትንፋስነት ፈጥረው እንዲሰሩ የሚያስችል የአመራር ጥበብ የሜቴክ የአመራር ጥበብ ነው። ሜቴክ ከማን ተማረው? ይሄ ከመከላከያ ሰራዊት፣ ከትግሉ፣ ከህዝባዊነት፣ ከውግንና ነው። ግን ሜቴክ ይሄን ይዞት ሄዷል። ውይይት ክርክር ችግር መለየት መፍትሄ ማፍለቅ እሱ መተግበር እንደገና መከታተል የመሳሰሉት ማለት ነው። ከዚህ ጋር ተያይዞ በእንደዚህ አይነት ትልቅ ፕሮጀክት የመሪና የተመሪ የቅርብ ዴሞክራቲክ ግንኙነት የቅርብ በስራ በአላማ በተግባር የተመሰረተ ዝምድና ይጠይቃል። ርቀት በመፍጠር የጌታና ሎሌ አሰራር ተከትሎ በመሄድ እንደዚህ አይነት ፕሮጀክት መፈጸም አይቻልም። የሰራተኛው ስነ ልቦናም ጭምር መከታተል ይጠይቃል። ይሄ በአጋጣሚ ወይም ከውጭ ኢምፖርት የተደረገ አሰራር አይደለም። ሜቴክ ይዞት የገባ አሰራር ነው። ደስተኛ ህይወትም እንዲኖር የሚያደርግ ማለት ነው። ይሄ በእንግሊዝኛ አጠራር ቴክኖሎጂካል ካፓቢሊቲ ይባላል፣ ወይም የአመራር የቴክኖሎጂ አቅም ይባላል። ስለዚህ ተልእኮ በመፈጸም ረገድ ጥሩ ስራ ሰርቷል ከሚያስብሉት ነገሮች ምድብ የሚታይ ነው። ከዚህ ባልተናነሰ ደግሞ ትልቅ ወጪ ሊጠይቁን ይችሉ የነበሩ ስራዎች በአነስተኛ ወጪ እንዲሰሩ አስችሏል። ጄነሬተር አነስተኛው በ22 ሚሊዮን ዩሮ፣ ከፍተኛ ሊባል የሚችለው በ35 ሚሊዮን ዶላር ነው የተመረተው። ኢንተርናሽናል ኮንትራክተሮች ግን ያቀረቡት ዋጋ ነበር፣ አነስተኛ ዋጋው 59 ሚሊዮን ዶላር ነው የነበረው ለአንድ ጄነሬተር። በ16 ጄነሬተር ብናባዛው የትየለሌ ይሄድ ነበር። ይሄ እና ወጪ መቆጠብ፣ ተዋናዮች ተስማምተው እንዲሰሩ ማድረግ፣ ከዚህ በላይ ደግሞ የቴክኖሎጂ አቅም መገንባት፣ አገር ውስጥ የቴክኖሎጂ አቅም መገንባት ተልእኮው ነው።